እየተናገርን ነው። መናገር ብቻ ሳይሆን ማረጋገጫ አለ። መወያየት ለውይይት ማቅረብና ማስተካከል ነው የሚቀረን። ከዛ በኋላ በዚህ አመት ሽልማቱ ይጀምራል ማለት ነው። እኔ የምለብሰው ኦሪጂናል የገጠሩ ሰው የሚለብሰው ነው። ባለቤቴ ያግዘኛል። በተለይ እዚህ እንድደርስ ትልቅ ሚና አለው። ዶክተር ሂሩት ካሳው እባላለሁ። የባህልና ቱሪዝም ሚኒስቴር ሚኒስትር ነኝ። የኤፍኤም 97.1 እንግዳ ነኝ። አብራችሁን ቆዩ። በጣም አመሰግናለሁ ክብርት ሚኒስትር እንግዳይ ለመሆን ስለፈቀዱ። በተጣበበ ጊዜ ነው የተገናኘነው። እጅግ በጣም አመሰግናለሁ በቅድሚያ። እሺ፣ እንኳን ደስ አለዎት። በቅርቡ ከሰሃራ በታች አፍሪካ ሀገራት ምርጥ የቱሪዝም ሚኒስትር እንደዚሁም ደግሞ ኢትዮጵያ ደግሞ በአርኪኦሎጂስቶች በ2020 ጥሩ መዳረሻ በሚል ተመርጣለች እና ለዚህ እንኳን ደስ አለዎት ማለት እወዳለሁኝ። ከእርሶ ስሜትን ጀምር። ምርጥ የቱሪዝም ሚኒስትር ተብለው ከሰሃራ በታች ካሉ የአፍሪካ ሀገራት ተመርጠዋል እና እንዴት አይነት ስሜት አለው? የስራው እኔ ይጨምራል? ትጋት ያመጣል? ምን አይነት ስሜት አስተናገዱ? እንግዲህ በዚህ ዘርፍ የተሰማራው የቱሪዝም እሴት ሰንሰድ ውስጥ ያሉት ተዋናዮች ማለትም ከሚኒስትር መስሪያ ቤት እስከ ወረዳ ድረስ ያለው የመንግስት መዋቅር፣ የባህልና ቱሪዝም ሰራተኞች፣ አመራሮች፣ በግል ዘርፉ በሆቴል ባስኮቢ፣ በትራንስፖርት ዘርፍ የተሰማሩት ይህን እሴት ሰንሰለት ይዘው እየሰሩ ያሉት በሙሉ ደስ ስላላቸው፣ ባለሙያዎች ሳይቀሩ ማለት ነው፣ ተመራማሪዎች ሳይቀሩ እጅግ በጣም ደስ ስላላቸው፣ ከቅርስ አንጻርም ከአርኪኦሎጂ አንጻርም በዚህ ዘርፍ እየተመራመሩ ያሉት በዚህ ዘርፍ እየሰሩ ያሉት በሙሉ ደስተኛ ስለሆኑ ደስ ብሎኛል። ኢትዮጵያ ምርጥ 2020 ውስጥ የጥሩ የአርኪኦሎጂስቶች መዳረሻ በሚል ስማም ተጠቅሷል። ኢትዮጵያም እንግዲህ እና ይህስ ምን ማለት ነው? ለቱሪዝሙ የሚሰጠው ፋይዳ እንዴት ያለ ነው? ክብርት ሚኒስትር፣ እንግዲህ ሽልማቱ አጠቃላይ በሁለቱም በሚኒስትርም በአገር ደረጃም የተሰጠን ሽልማት፣ በተለይ ደግሞ ኢቲቪ ከመሰረዙ አንጻር ሀገራችንን ለማስተዋወቅና ለመሸጥ የማርኬቲንግ ስራ ለመስራት አስበ ነው የነበረው ስራ ሲሰረዝ፣ ይህን እድል ስናገኝ የማስተዋወቅ ስራው በዚህ እየተሰራልን ነው ማለት ነው። ስለዚህ ሀገራችንን በዓለም የምናስተዋውቅበት የምንሸጥበት እድል ሽልማቱ ፈጥሮልናል። ከአይቲቪም አንጻር አጠቃላይም ደግሞ ከሽልማቱ አንጻር ኢትዮጵያ በዓለም እንድትታወቅ አግኝተናል ማለት ነው። በተለይ ደግሞ ምርጥ የአርኪኦሎጂ እና ጥንታዊ ታሪክ ሁለት ነገር፣ የአርኪኦሎጂ እና የጥንታዊ ታሪክ ተብላ ነው የተመረጠችው እንደ ሀገር። ይሄ ደግሞ የበለጠ ብዙ ጥቅም አለው። የመጀመሪያው ጥቅም ቅድም እንዳልኩህ ኢትዮጵያን በዚህ ዘርፍ ትልቅ እምቅ ሀብት እንዳላት፣ ጥንታዊ ሀገር እንደሆነች ለዓለም የማስተዋወቅ እና የቱሪስት ቁጥርን ለመጨመር እድል ገጥሞናል ማለት ነው። ኢትዮጵያ የአርኪኦሎጂ አገር ስትባል እንደሚታወቀው የሉሲ አገር ነች። በአርኪኦሎጂ እስከ ባለፈው ሳምንት ድረስ ሰው ቅሪተ አካል እየተገኘ ነው። በዚህ ቀደምት አገር መሆኗን፣ የዓለም መገኛ አገር መሆኗን እየተናገርን ነው። መናገር ብቻ ሳይሆን ማረጋገጫ አለን። ሳይንሳዊ ማረጋገጫ ያለን ሀገር ነን። ስለዚህ ይህንን መሰረት አድርገን የኢትዮጵያ የሰው ልጅ መገኛ ብቻ ሳትሆን አጠቃላይ ምድረ ቀደምት ነች የሚል ላንድ ኦፍ ኦሪጂን የሚል ብራንድ ይዘን እየሰራን ነበር። እኛ ላንድ ኦፍ ኦሪጂን ነን ብለን ነበር እየሰራን ያለ ነው። የራሳችን ብራንድ ነው እኛ ያወጣ ነው የተስማማንበት። ግን ይህንን ብራንድ ዓለም ማረጋገጫ ነው የሰጠን። ኢትዮጵያ ኢዝ ዘ ክሬድል ኦፍ ሂውማን ካይንድ ዘ ፈርስት ሆሞ ሳፒየንስ ኤሚግሬትድ ፍሮም ዘ ቴሪቶሪ ኦፍ ዮር ካንትሪ ኢን ዚስ ሰንስ ዊ አር ኦል ኢትዮጵያንስ። እናንተ የሰው ልጅ መገኛ
ምድረ ቀደምት ናችሁ የሚለውን ማረጋገጫን ይሰጡን። በእርግጥኛ ማረጋገጫ ስላለን ነው ላንድ ኦፍ ኦሪጂን ያለን ከሉሲ እስካሁን ድረስ። ግን ዓለምም ይሄንን ተቀበለው ማለት ነው። ስለዚህ አንዱ ይሄ ነው። ኤንሽንት ሂስትሪ አንጻር ደግሞ ኢትዮጵያ የጥንታዊ ታሪክ ሀገር ነች የሚለው ደግሞ ለዓለም ማስተዋወቅ ብቻ ሳይሆን ለኛ ለኢትዮጵያውያን ራሱ ትልቅ መልእክት ያለው ዓለም እኛን ያቀናል እኛም ራሳችንን ማየትና ማወቅ እንዳለብን መልእክት ያለው ሽልማት ነው፣ ወቀና ነው። ታላላቅ መጻሕፍቶች ውስጥ ኢትዮጵያ ስሟ የተቀመጠበት ሁኔታ አለ። ይሄ የኢትዮጵያን ጥንታዊ ሀገር መሆኗን ያሳያል። በእነዚህ ጥንታዊ መጻሕፍቶች ውስጥ መኖሯ መቀመጧ ማለት ነው። ሁለተኛ ከጥንት ጀምሮ ኢትዮጵያ ራሷን ነጻ ያደረገች ለማንም ያልተገዛች ታላቅ ሀገር ነች እና በአጠቃላይ ከታሪክ አንጻር ጉልህ ጥንታዊ ታሪክ ያላት ተጨባጭ ማስረጃ ያለው ማለት ነው። ታሪክ ያላት በዓለም ታላላቅ ሀገሮች ታላላቅ ጥንታዊ ታሪክ ሀገር ናቸው ከሚባሉት ፊት ላይ የምትሰለፍ ሀገር ነች። ይሄንን ነው ማረጋገጫ የተሰጠ። ኢትዮጵያ ኢትዮጵያ መልካም ቆንጆ ነሽ ያደስታል መልክሽ ውበት ፈጥሮሽ ያደስታል መልክሽ ውበት ፈጥሮሽ አየርሽ ጤናማ ኮረብታ ሸለቆ ሸንተረር ጅረትሽ ማስደሰቱ ደምቆ ሸንተረር ጅረትሽ ማስደሰቱ ደምቆ። ዶክተር፣ የእርሶ ተቋም የባህልና ቱሪዝም ሚኒስቴር በዋናነት ሰፊ አቅም ያለውን የኢትዮጵያን የቱሪዝም ዘርፍ ከማሳደግ ጎን ለጎን ያሉ አቅሞችን ከመጠቀም ባለፈ ወደ ኪነ ጥበቡ ደግሞ ስናመጣው ኪነ ጥበባዊ እንቅስቃሴዎች ላይም ድጋፍ ከመስጠት እንደዚሁም በተለያየ መልክ አብሮ የመስራትም ነገር አለው። ለምሳሌ ፊልም ፖሊሲውን ማንሳት እንችላለን። ከዛ ባለፈ ደግሞ እንደ ሀገር ኪነ ጥበቡ ላይ ያሉ ትላልቅ ሰዎችን የመሸለሙ ነገር ባደጉት ሀገራት የተለመደ ነገር ነው። ምን ያስባሉ? በተለይ ክብርት ሚኒስትር በርሶ የኃላፊነት ዘመን ይሄ እንዲሳካ አሁን አብዛኛው ለማየት የምንችለው የግል ሸላሚ ተቋማት በራሳቸው ለኪነ ጥበብ ባለሙያዎች እውቅና ይሰጣሉ። መንግስት ይህንን ኃላፊነት መቼ ነው የሚወስደው? መሰረቱን ለመጣል ያስባሉ? ምን እያሰባችሁ ነው? እንግዲህ የኪነ ጥበቡ ዘርፍ እንደምታውቀው ያው በግል የሚሰራ ነው። ለዛ ደግሞ ትልቅ እውቅና ያስፈልጋቸዋል። ትልቅ ሀብት ነው። ትልቅ ሀብት ስንል ዝም ብሎ ከአንድ ነገር ጋር ብቻ አያያዝም። ማህበረሰብን ከማስተማር ጀምሮ እስከ ኢንዱስትሪ ድረስ የሚደርስ ትልቅ ሀብት ነው። ከጥበብ እንግዲህ እግዚአብሔርን መፍራት ነው ይባላል። ከዛ ቀጥሎ ያለ ጥበብ ይመስለኛል ኪነ ጥበቡ። ሁሉንም ነገር አንቆ መያዝ የሚችል ኃይል ስለሆነ፣ ሆኖም ግን እኛ ትልቅ ሰፊ ሀብት አለን በጥበቡ ዘርፍ። ባለን መጠን ግን የማልማት ስራው በቂ አይደለም። በቂ ብቻ ሳይሆን ያው ፖሊሲ ማውጣታችን ትልቅ ስራ ነው። ፖሊሲ ትልቅ መስመር ስለሆነ ማለት ነው። ግን ፖሊሲውን ተከትሎ መሰራት ያለባቸው ስራዎች አሉ። እነሱን እንግዲህ አሁን የተጀመሩ ስራዎች አሉ። በእነሱ መሰረት ኪነ ጥበቡ መድረስ ያለበት ጋር እንዲደርስ እንጀምራለን ብለን እናስባለን። እቅድም ይዘን እየሰራን ነው። ከሽልማት አንጻር በዚህ አመት እንግዲህ ስራ ጀምረናል። መመሪያ በፊት የወጣ መመሪያም ነበረ። ከ2006 የወጣ መመሪያ አለ። እሱ የማስተካከያ ስራ ሰርተን ጨርሰናል። በመመሪያው መሰረት የሽልማት አገር አቀፍ የሽልማት ኮሚቴ ነው የሚዋቀረው። እሱን አዋቅረናል፣ ይፋ እናደርጋለን። ሽልማቱ የሚሰጥበት መስፈርቶች አሉ ለእያንዳንዱ ዘርፍ። እነሱ አልቀዋል። መወያየት፣ ለውይይት ማቅረብ እና ማስተካከል ነው የሚቀረን። ከዛ በኋላ በዚህ አመት ሽልማቱ ይጀምራል ማለት ነው። ይሄ የሽልማት ኮሚቴ ግን ወደ ሽልማት ድርጅት የሚያድግበትን መንገድ ደግሞ ቀጥሎ እንሰራለን ማለት ነው። ሽልማቱ ፊልሙን፣ ሙዚቃን ሁሉንም ያካትታል? ሁሉንም ያካትታል።
ስመጣ ቢሯቹ ያንዳንዱ በጣም ደስ የሚል ቤቱም ጠንታይ እንደመሆኑ መጠን እርሶ ቢሮ ስገባ ማይነን ተመልክቻለሁ። ከዛ ባለፈ እርሶ ብዙ ጊዜ ባህላዊ ልብሶችን ለብሰው ነው ትላልቅ ፕሮግራሞች ላይም ሲታደሙ መመለከተው የቀደመ ልምድ ነው ወይስ አሁን ደግሞ እዚህ ሲገቡ በተለየ መንገድ ባህሉን ከኔ ልጀምር በሚል ነው? አሁን እንኳን አድማጮች ለመግለጽ ያክል ጥሩ ባህላዊ ልብስ አድርገዋል። ከተሳሳትኩኝ ይታረማል። የጎንደር ባህላዊ ልብስ ይመስለኛል ያርሙኛልና ልምዱ የቆየ ነው? ክብርት ሚኒስትር ፍላጎቱና ልምዱ የቆየ ነው አሁን የመጣ አይደለም። ምናልባት አሁን የጨመረው አሁን የተለየው ነገር ትንሽ ደጋግሞ የመልበሱ ሁኔታ በተለይ ስብሰባዎች ህዝብ የሚሰበሰብባቸው ዓለም አቀፍ ጉባኤ የሚሆን ማዘውተሩ አሁን ማዘውተሩ አለ። በፊት ደግሞ ማዘውተሩ የለም። ግን ፍላጎቱ እና በተወሰነ ደረጃ ልምዱ አለ። ለምሳሌ የባህል ማግስት በዓል ሲሆን የገና የፋሲካ ማግስት ስራ ቦታ ላይ የመልበስ ቤት ውስጥ ሁሌም በዓል ከሆነ ያው የኔ ብቻ አይደለም ሁሉም ሴቶች እንደሚታወቀው የባህል ቀን የባህል ልብስ ነው የሚለብሱት። እኔም እንደ ሁሉም ሴት የባል ቀን የባል ልብስ ለብሳለሁ። በባል ማግስ ወደ ስራ የሚሄድ ልምዱ ነበር። አልፎ ራሴ በመመራቸውና ባንዳንድ ጉባኤዎች ላይ ዩኒቨርሲቲ ይያለው አልፎ ለብሳለሁ። እንደዚህ የመረቃ ጊዜ ራሴም ስመረቅ እንደዚህ የመልበስ ሌላ ልብስ ሳይሆን በተለይ ሶስተኛ ዲግሪ ስመረቅ እንደዚህ አይነት ነገር ነበር። ፍላጎቱ አለ በተለይ ፍላጎቱ አለ። ግን አሁን ልዩነቱ ምንድነው? እንግዲህ ያኔ ባለውበት አካባቢ ያለኝን ልብስ ያገኘሁት ልብስ ነው የሚለብሰው ማለት ነው። አሁን ደግሞ ወደዚህ ስመጣ አንደኛ የኢትዮጵያ ባህል ሚኒስትር ነኝ። ስለዚህ ምናገረውና ማደርገው ነገር መመሳሰል አለበት። ሌሎችን ልበሱ ይያልኩ እኔ ሳለብስ ልበሱ ማለት የለብኝም ማስለበስ አለብኝ። ይሄንን የባህል ልብሳችን ባህል ብቻ ስለሆነ ሳይሆን ትልቅ የኢኮኖሚ ምንጫችንም የውጭ ልብስ አመተን ዶላር አውጥተን ሃርድ ከረንሲ በሌለበት ሀገር ለልብስ ብለን ዶላር እናወጣለን። ዶላሩን ለልማት አውለን የሀገራችን ልብስ ብንለብስ የስራ እድልም እንፈጥራለን ኢኮኖሚካሊም ትልቅ አስተዋጽኦ። ባንጨርስም ደግሞ በተሻለ መንገድ ደግሞ ሰርተን ለውጭ ደግሞ በመሸጥ ሃርድ ከረንሲያችንን መሸፈን እንችላለን። ዶላር ማምጣት የሚችል ልብስ ነው ያለን። ስለዚህ ይሄንን ለማድረግ አሪያ መሆን ያስፈልጋል። አሁን ደግሞ እዚህ ጋር ስመጣ የኢትዮጵያ ባህል ሚኒስትር ነኝ። የኢትዮጵያ ልብስ በጣም ብዙ ነው። በቻልኩት መጠን ባገኘሁት መጠን የሁሉንም ለመልበስ እሞክራለሁ። በጣም ደስ ብዙ ልብስ አለሁት። ማን ዲዛይን ያደርጉልዎታ? አሉ ሰዎች መቼ ማይጠፉ ተቆጥረዋል ልብሶች። እኔ በእውነት ዲዛይን አላደርግ ሰውም አያደርግልኝም። እኔ የምለብሰው ኦሪጂናል የገጠሩ ሰው የሚለብሰው ነው። ዲዛይን ወደ ዘመናዊ የተቀየረ ብዙም የለኝም። ወይ አንድ ወይ ሁለት ሊሆን ይችላል። በአብዛኛው እኔ የምለብሰው ገጠር ውስጥ በጣም በርካሽ የሚሸጥ ማንም ሰው መግዛት የሚችለውን ልብስ ነው። እና ያምራል ደግሞ በጣም በሚገርም ሁኔታ። ዝም ብሎ ልብስ ይመስላል ልብሱ በጣም በርካሽ ነው የምትገዛው፣ ግን ስትለብሰው ያምራል። የባህል ስለሆነ ይመስለኛል። እና ትክክለኛ ጥሬ ቃውም ትክክለኛ በእጅ የተሰራ ነገር ነው። አሁን ይሄ ምንም አይነት ማሽን የለበትም። ያምራል በጣም ከስፌቱ በስተቀር ሁሉም ነገር ጠላፊ፣ ሸማኔ፣ ፈታይ ቢያንስ እዚህ ውስጥ አራት ባለሙያ ተሳትፎበታል። ስለዚህ የአራት ሰው አንድ ልብስ ትለብስ የአራት ሰው የስራ ውጤት ነው፣ የስራ እድል አለው ማለት ነው።
ብዙ የስራ ጫና አለ። ስራ በተለያየ አጋጣሚ ወደ ተለያየ አካባቢዎች ይመጣሉ። ከሀገር ውጭም ይኖራል። እዚህ የሚጠብቁ መንገዶችም ይኖራሉ። አሁን እንኳን ሳውራውት እንግዶች አሉና መቼ ነው ለራስዎ ጊዜ የሚሰጡት? በምን አይነት መልኩ ይዝናናሉ? ባህሉ በጣም ሰፊ ነው። ወጣ ሲሉ በመስክ ጉብኝት አምረው ሊያድሱ ይችላሉ። ሙዚቃ ይሰማሉ፣ ፊልም ያሉ። እንዴት አይነት የመዝናናት ልምድ አለዎት? አሁን እውነት ምንም የመዝናኛ ፕሮግራምም የለኝም። ስተኛም ምናልባት ስራ እየሰራ ይሆናል። በእንቅልፍ ልቤም ስራ የምሰራ ይመስለኛል። አንዳንዴ ቢሮ ውስጥ ጨርሼ ነው የምወጣው። ስራ ብዙ ነገር ሳልጨርስ አልወጣም። በንባብ የሚሰሩ ስራዎች ከሆኑ ወደ ቤት ይሄዳሉ። እንግዲህ መዝናኛ ካልከው ንባብ ሊሆን ይችላል። ከዛ ውጭ ቴሌቪዥን አያለው በጣም በደንብ። ሁሉንም ቴሌቪዥን እየቀያየርኩ ኦሮምኛም ይሁን ትግርኛም ይሁን ዜናዎችን በተለይ በጣም አዳምጣለሁ። ድራማ ጊዜ ሲኖረኝ የቴሌቪዥን ድራማዎችን ላይ ይችላሉ። መዝናናት ብቻ ሳይሆን ለቤተሰብም ጊዜ እየሰጠው አይደለም። እሱን ባላንስ ለማድረግ እሞክራለሁ ብዬ አስባለሁ። ለመዝናናት ግን ጊዜ የለኝም። ስለ ቤተሰቡ ትንሽ እንወቅ። በኃላፊነቱ ውስጥ ከአማራ ክልል ጀምሮ ዩኒቨርሲቲ አካባቢ በመምህርነት እንዳለፈው አውቃለሁኝ። ትንሽ ያስታውቁን እስቲ። ጊዜም ብዙ እየሰጠዋቸው አይደለም ስላሉ ከባድ ኃላፊነት ነው እረዳለሁኝ። ይቅርታም ካስፈለገ እንዲጠብቁ እናድርግ። እንግዲህ ቤተሰብ የአራት ልጆች እናት ነኝ። ልጆች አድገዋል። አሁን ያሉት ህጻናት የምላቸው አንደኛው አራተኛ ክፍል ነው፣ አንደኛዋ ገና ነች። ባለቤቴ ያግዘኛል። በተለይ እዚህ እንድደርስ የመጀመሪያውን ድርሻ ወላጆቼ የሚወስዱት ቢሆንም ከዛ በኋላ ከትዳር በኋላ ባለው ሁኔታ ግን እኔም በመገንባት ወላጆቼ ናቸው። ማንም ጣልቃ አይገባም። እናትና አባቴ ናቸው። ከዛ በኋላ ግን ስራ ይዤ ትዳር ከመሰረትኩ በኋላ የባለቤቴ ሚና ደግሞ ማንም ጣልቃ አይገባበትም ማለት ነው። ምክንያቱም እሱ ልጅ መያዝ ብቻ ሳይሆን ባህላችን በማይፈቅደው ሁኔታ ሌላው ቀርቶ ሴቶችን በማይፈልጉት ሁኔታ ማለት ነው፣ ገበያ ሄዶ ወፍጮ ቤት ጤፍ አስፈጭቶ ሽንኩርት ገዝቶ ቤት ውስጥ ያለውን ጣጣ ሸፍኖ ልጅ ከአራስ ልጅ እስከ ትልቆቹ ይዞ እኔን ሶስት ትምህርት አስተምሮኛል። ሶስት ደረጃ ማለት ነው፣ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ። ስለዚህ በዚህ እሱ ትልቅ ሚና አለው። ብዙ እኔን በማጣት ብዙ መስዋዕትነት ከፍሏል። እኔ በሌለው እኔ ማለት ወንዶች ልክ ቤት ሲገቡ ቡና ቀርቦ ምን ብሎ ሚስታቸው ተቀምጣ ነው እንዲያገኙ። እኔም እንደዛው፣ እኔም ስገባ ባለቤቴ ማግኘት ይፈልጋል። እኔ ስገባ አገኘዋለሁ፣ እሱ ግን ሲገባ እኔን አያገኝም። ስለዚህ ይህንን ሁሉ ሸፍኖ እዚህ እንድደርስ ከወላጆች የቀጥሎ ትልቁን ድርሻ የወሰደ ነው ማለት ነው። በጣም ደስ ይላል። ለበርካታ ኢትዮጵያውያን ባሎች ምሳሌ እንደሚሆኑ አልጠራጠርም። ባለቤቶ አስደሳች ነገር ነው። አገኘው በጣም ትክክለኛውን የመኖርን ጣም አንተነው የህይወት ቅመም አፍቅሬ የመጨረሻ እናድርገው። ክብርት ሚኒስትር፣ ባህልና ቱሪዝምን ነው የሚመሩት። ኢትዮጵያ ሰፊ የሆነ የቱሪዝም ሀብት አላት። በዛ ሀብት ውስጥ የሚዳሰሰውም የማይዳሰሰውም በጣም በርካታ ቅርጽ አለ የተመዘገበላት። ኢትዮጵያን የት ማየት ይፈልጋሉ? ባህሏ፣ እሴቷ የት ደርሶ ለብዙዎች መነጋገሪያ እንዲሆን ይሻሉ? ምኞቶ ምንድን ነው? ኢትዮጵያን ከባህልና ቱሪዝም አንጻር የት እንድትደርስ ያስባሉ? ሁሉም ኢትዮጵያውያን የየራሳቸውን ባህል አሳድገው አበልጽገው አድገው ግን በፍቅር በባህላችን መሰረት፣ ምክንያቱም በጣም ብዙ እውቀት አስተሳሰብ ያለው ባህል ነው ያለን በእያንዳንዱ ክልል። የበለጸገች አንድነቷ የተጠበቀ ሰላማዊት የሆነች ኢትዮጵያን ማየት እፈልጋለሁ። ለዚህ መሰረቱ ባህላችን ስለሆነ ማለት ነው።
ሁለተኛ ባህላችንን ተፈጥሯችንን ደግሞ በደንብ አድርገን በማልማት በሚፈልገው ዓለም በሚፈልገው ደረጃ አልምተን ለኢትዮጵያ ብልጽግና ቱሪዝም ባህል መሰረት እንዲሆንና በዚህ ሴክተር ኢትዮጵያ ከድህነት እንድትወጣ በዚህ ሴክተር ኢትዮጵያ ሰላም እንድትሆን አንድ እንድትሆን እመኛለሁ። በጣም እናመሰግናለን ክብርት ሚኒስትር። በጣም የተጣበበ ጊዜ ነው። ጊዜውን አጣበው ይሄን ቃለ መጠይቅ ስለሰጡን በኤፍኤም 97.1 አድማጮች ስም እጅግ አመሰግናለሁኝ። ድሮም ከሰሙት ሊሆን ይችላል እንደው ደስ ካለዎት ሙዚቃ ምናልባት መጋበዝ የሚችሉ ከሆነ እንድልስጥዎትና እንሰነባበት። ድሮ ካልክ እኔ ልጆኝ ብዙ ጊዜ ማዳምጠው እና ግን ትርጉሙን ሳላቀው ምዘፍ ነው አሻመለው ሚለው የአሊ ቢራ ዘፈን በጣም ወዳለሁ። እሱ ቢሆን ደስ ይለኛል። በጣም አሪፍ እንጋብዛለን። እጅግ በጣም ነው የማመሰግነው። ቀሪ ጊዜዎት የተሳካ እንዲሆን እመኛለሁ። አመሰግናለሁ። በጣም እሺ። Yeah.